የኢትዮጵያ ሃይማኖት ተቋማት ጉባኤ 13ኛ መደበኛ ጠቅላላ ጉባኤውን የጉባኤው የበላይ ጠባቂ የሃይማኖት አባቶችና ተጋባዥ እንግዶች በተገኙበት በአዲስ አበባ ስካይላይት ሆቴል ተካሂዷል። በጉባኤው ላይ የ2013 የሥራ ዘመን አፈጻጸምና የ2014 እቅድም ቀርቦ ውይይት ተደርጎባቸዋል። በጉባኤው ላይ በክብር እንግድነት የተገኙት የኢፌድሪ የሰላም ሚኒስትር ወይዘሮ ሙፈሪያት ካሜል የእምነት አባቶች መንፈሳዊ ጥንካሬ የሚያላብሱ ተግባራትን በማከናወን ለኢትዮ ኢትዮጵያና ህዝቦቿ ያበረከቱት አስተዋጽኦ ምስጋና የሚቸረው ነው ብለዋል። ለመንግስት የሥራ ኃላፊዎችም በርካታ አስቸጋሪ የሆኑ አጋጣሚዎችን በጽናት በመንፈሳዊ ጥንካሬ ማለፍ ይቻለን ዘንድ በጸሎት በጾም በመህላ ስታግዙ ቆይታችኋል። ባለፉት 3 አመታት ውስጥ ኢትዮጵያን ያጋጠሙ ተግዳሮቶችን የኢትዮጵያ መንግስትና ህዝብ በጽናት እንዲሻገር የሃይማኖት አባቶች የጸሎት ሲንግ ትልቅ መሆኑንም የሰላም ሚኒስትሩ ገልጸዋል። ኢትዮጵያ አሁን ያለችበት ሁኔታ ሁለት መልክ ያለው ነው ሲሉም ለጉባኤው ተሳታፊዎች አብራርቷል። በአንድ በኩል ባለፉት አመታት እንደ ሀገር ለዘመናት ሲንከባለሉ የቆዩ ያልተነኩ ያልተደፈሩ ጉዳዮችን ኢትዮጵያን የሚያሻግሩ ሆነው ስለተገኙ ቀጥሎ ላለው ትውልድ ዳን የምናወርስ ሳይሆን መጋፈጥ ያለብንን ተጋፍጠን ትክክለኛውን የሰላም የልማት የብልጽግና ጉዞ አሁን ላለውም ቀጥሎ ላለውም ትውልድ ለማውረስ የሚያስችል ኃላፊነት ለመወጣት በመንግስት በኩል ሰፊ ርብርብ የተካሄደበት፣ በሌላ መልኩ የግለሰቦች የቡድኖች ፍላጎት ከሀገር በላይ ሆኖ ለመታየት በሚያደርገው ጥረት እንደ ሀገር ደግሞ ተገደን የገባንባቸው በርካታ አጋጣሚዎች እንደነበር ከናንተ የተሰወረ አይደለም። ሰላም ፍቅርና አንድነት ለመላው ህዝብ ተገቢና ወሳኝ መሆኑን ለተቆሙት የሰላም ሚኒስትሯ የኢትዮጵያ መንግስት ቋንቋም ይሁ መሆኑን ተናግሯል። መንግስት አሁንስ የሃይማኖት ተቋም መሰለ የሚለውን ትችት እናንተም ሳትሰሙት የቀራችሁ አይመስለኝም። እውነታው ግን እነዚህ ጉዳዮች ለመንግስትም ለሃይማኖት ተቋማትም ለዜጎችም ተወዳዳሪ የሌላቸው እጅግ ተፈላጊ የሆኑ ጉዳዮች ስለሆኑ ነበር ነውም። እንደወትሮ አባትነታችሁ በመከራ ጊዜ ነው ጸንቶ መታየትና መቆም ያለበት የሚል ጽኑ እምነት አለኝ። አጥሎ ባሉት ጊዜያትም ቢሆን የኢትዮጵያ ሃይማኖት ተቋማት ጉባኤ ለሚያከናውናቸው በጎ ተግባራት መንግስት ተገቢውን ድጋፍ እንደሚያደርግም ወይዘሮ ሙፈሪያት አረጋግጧል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጻፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ጉባኤው ከየትኛውም የፖለቲካ አስተሳሰብ ነጻ ቢሆንም በአገር ጉዳይ ላይ በጋራ ይሰራል ብሏል። የትኛውንም ፖለቲካ አያራምድም፣ የትኛውንም ፖለቲካ አይከተልም። ነገር ግን በፖለቲከኞችና ፖለቲከኞች መካከል ሰላም እንዲሰፍን የማስተባበር ማንዴት አለው። ያንን ያደርጋል። ለምን ሀገር የጋራ ስለሆነ ለፖለቲከኞችም ለሃይማኖት ተቋማትም የጋራ ሀገር ነው ያለን። በቅርቡም ችግሮች ከመከሰታቸው በፊት በትግራይ ክልልና በፌዴራል መንግስት መካከል እንዲሁም በተለያዩ አካባቢዎች የሰላም ጥሪ ከማቅረብም ባለፈ በአካል ተገኝቶ በውይይት ብቻ እንዲፈታ ጥሪ ማቅረቡ ሁላችሁም ሚዲያዎች እና የኢትዮጵያ ሕዝብም ይገነዘባል። ይህንን ጥሪ ካለመቀበል የመጣውን ውጤት ደግሞ ሁላችንም ያየነው ውጤት ነው። ፖለቲከኛ ሊቀያየር ይችላል። እንዳመጣው ርዕዮተ ዓለም አንዱ ያመጣውን ነገ ሌላው ሊያመጣ ይችላል። ህገ መንግስትም ነገ ሊቀያየር ይችላል። ሁል ጊዜ የሚኖሩ ደግሞ የመጽሐፍት አስተምሮች ነ አሁን እኛ በፌስቡክ ከምንፈነካከተው በላይ በጸሎት ከፈጣሪ ጋር ብንነጋገር የበለጠ መልስ እናገኛለን። በስነ ምግባርና ግብረ ገብነት ዙሪያም በትኩረት ለመስራት እቅድ መያዙንም አስታውቋል። ጉባኤው ለኢትዮጵያና ህዝቦቿ መልካም ምኞትን በመመኘትም ተጠናቋል። ወደ አንድነት አላህ ይመልሰን፣ ወደ ሰላም አላህ ይመልሰን፣ ወደ ልማት አላህ ይመልሰን። ይሄ አውሬ የአውሬ ጠባይ ተሰው ላይ አላህ ያንሳልን፣ ተላያችን ላይ አላህ ያንሳልን። ዛሬስ ተዛሬ ሀገራችንን ሰላም አላህ ያድርግልን። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ጌታውን አንጭሶ ነኝ ከአዲስ አበባ።